ሰላም እንዴት ቆያችሁን? ወደ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች እንደተጭበረበሩ ፍትህ ሚኒስቴር ገልጿል። በጉዳዩ ላይ ዝርዝር አለን። በሌላ በኩል ከሰሞኑ በቁጥጥር ስር የዋለች አንዲት ጋዜጠኛም ከእስር መለቀቋ ተሰምቷል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች እንደተጭበረበሩ ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር በባንኮች ላይ የሚፈጸም የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የሰራውን ጥናት በዛሬው ዕለት ይፋ አድርጓል። ከ2009 ጀምሮ በተካሄደው በዚሁ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ሚኒስቴሩ እንዳሳወቀው በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ የምዝበራ ማጭበርበር ወንጀል ተፈጽሟል። በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ በተለያዩ የማታለያ መንገዶች የተጭበረበሩ ሲሆን ከ1.9 ቢሊዮን ብር በላይ ደግሞ የመዛግብት ምዝበራ መፈጸሙን ተቋሙ ገልጿል። የፍትህ ሚኒስትሩ ዶክተር ጌዲዮን ቲሞቴዎስ የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ጨምሮ የሌሎች የባንክ የፍትህና ጸጥታ ዘርፍ አመራሮች ተገኝተዋል። በተደረገው የዳሰሳ ጥናት ከ1.9 ቢሊዮን ብር በላይ የመዛግብት ምዝበራ በባንኮች ላይ መፈጸሙ በዚህ ወቅት ተገልጿል። የባንክ ማጭበርበር ከተፈጸመባቸው 16 ባንኮች መካከል 50% ወይም 961 ሚሊዮን ብሩ በኢትዮጵያ ንግድ ባንክ ላይ ተፈጸመ እንደሆነ በዚሁ ጥናት ላይ ተጠቁሟል። እንዲሁም 17% ወይም 329 ሚሊዮን ብር የሚጠጋው በአቢሲኒያ ባንክ እንዲሁም 8.5% ወይም 162 ሚሊዮን የሚሆነው በኦሮሚያ ባንክ ላይ መፈጸሙ ተገልጿል። ስልጣንን ያላግባብ በመጠቀም በሐሰተኛ ሰነዶች፣ በይለፍ ቃል ስርቆት፣ በሞባይል ባንኪንግ፣ በሂሳብ ደብተርና በሐዋላ አገልግሎት በኩል በባንኮች ላይ የማጭበርበር ወንጀሉ እየተፈጸመ እንደሚገኝ ተገልጿል። የፍትህ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ በዚህ ወቅት እንደገለጹት በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመሩ መጥተዋል። ጥናቱም በቀጣይ በባንኮች ላይ እየጨመረ የመጣውን የማጭበርበር ወንጀል በጋራ ለመከላከል እንደሚያስችል ተናግረዋል። ወደ ሌላኛው መረጃችን ስናልፍ ጋዜጠኛ ሰቦንቱ አህመድ ከእስር ተለቃለች። የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ የሆነችው ሰቦንቱ አህመድ ዛሬ ረፋዱን በዋስትና ከእስር መለቀቋን የጣቢያው ዋና ዳይሬክተር ለሚታይ ገልጸዋል። ባለፈው ሳምንት ሐሙስ ግንቦት 18/2014 አመሻሽ ላይ ከስራ ቦታዋ ስትወጣ የተያዘችው ጋዜጠኛ ሰቦንቱ የተለቀቀችው በቢሾፍቱ ከተማ ከሚገኝ ፖሊስ ጣቢያ መሆኑን የተነገረው ጋዜጠኛ ሰቦንቱ በቁጥጥር ስር የዋለችው በአዲስ አበባ ከተማ ለቡ አካባቢ ሲሆን በማግስቱ ወደ ቢሾፍቱ ከተማ መወሰደዋ መነገሩ አይዘነጋም። ኢትዮጵያ ኢንሳይደር ድረገጽ ፖሊስ ጋዜጠኛዋን ስንፈልግሽ ትመጫለሽ እንዳላት የቴሌቪዥን ጣቢያ ዋና ዳይሬክተር ለሚታየ እንደነገሩት ዘግቧል። በሌላ መረጃ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ በሚገኘው በጋዜጠኛ ተመስገን ደሳለኝ ላይ በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት 10 ተጨማሪ ምርመራ ቀናት ፈቅዷል። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራ ጊዜው ከግንቦት 19/2014 ጀምሮ የሚታሰብ ነው። በሌላ መረጃ በብርጋዴር ጄኔራል ተፈራ ማሞ ላይ የ10 ቀናት የጊዜ ቀጠሮ ተሰጥቷል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ግንቦት 22/2014 በዋለው ችሎት የብርጋዴር ጄኔራል ተፈራ ማሞን ጉዳይ ተመልክቷል። የመርማሪ ቡድኑ ምርመራዬን ስላልጨረስኩ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምንሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ ጊዜ ቀጠሮ ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበስብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ ጠይቀዋል። የምርመራ ቡድኑ የጠበቃውን በዋስትና የለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩና የጠየቅነው የጊዜ ቀጠሮ ይፈቀድልን ብለዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ቀጠሮ ውስጥ 4 ቀናት ቀንሶ 10 ተጨማሪ ቀናት በመፍቀድ ለሰኔ 2/2014 ቀጠሮ ሰጥቷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች አዳዲስ መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።